እላችኋለሁ ክርስቶስ ብሏልና ኢየሱስ ይባረክ። የማካፍለው መዝሙር ምዕራፍ 91 ላይ ያለውን ቃል ነው። ሁላችሁም መጽሐፍ ቅዱስ ያላችሁ መዝሙር 91ን ታወጣላችሁ። የእግዚአብሔርን ቃል እንሰማለን። በነገራችን ላይ if you don't have a message you are not a messenger። መልእክት ከሌላችሁ መልእክተኛ አይደላችሁ። አሜን። እስኪ አጠገባችሁ ያለውን ሰው መልእክት ከሌለህ መልእክተኛ አይደለህም በሉት። መልእክት ከሌለህ መልእክተኛ አይደለህም በሉት። ምክንያቱም እግዚአብሔር አምላክ መልእክት አለው። መልእክቱ በቃል የሚመጣ ነው። ኢየሱስ ይባረክ። ቃሉንም ደግሞ በምን በመልእክትና በድንቅ ምን ይለዋል? ያጸናዋል። የመጣውን አሁን ምነግራችሁ ቃል በመልእክትና በድንቅ የሚጸና ነው። ኢየሱስ ይባረክ። አስማተኛና እግዚአብሔር ሰው የሚለያቸው አንድ ነገር ምንድነው? አስማት no ground የለው መልእክት የለው he just doing some tricks in front of you ማለት የሆነ ትሪክ ነው የሚያረጋው። ያ ትሪክ ደግሞ ሰዎችንም አይገነባም ሰዎችንም አይባርክም ፌክ ነው ስር የለውም። እግዚአብሔር አስማት ሳይሆን ታምራት ያረጋል። አንድ ሰው ጮሆ አሜን ይበል። አሜን አቹ ልክ አይደለም ዛሬ። እግዚአብሔር አምላክ ስሙ ይባረክ። ስለዚህ መልእክተኞች መልእክት አላቸው። መልእክቱን ደግሞ አሁን ነግራቸዋል። የሚሰማ ብቻ ጆቹን ያንሳ። ጮክ በሉና ባሪያ ይሰማልና በሉ። እግዚአብሔር ሆይ ተናገር። አሜን። የሚሰማ ኢየሱስ ይባረክ። እስከምፈልገው ድረስ አነባለሁ። ሁላችሁም መጽሐፍ ያዛችሁ በሶፍት ኮፒም በሃርድ ኮፒም መዝሙር 91 ከአንድ ጀምሮ አነባለሁ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው በርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድናሃል። በላባዎቹም ይጋርድሃል በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል ከሌሊት ግርማ በቀን ከሚበር ፍላጻ በጨለማ ከሚሄድ ክፉ ነገር ከአደጋና ከቀትር ጋኔን አትፈራም። እስኪ አንድ ሰው ጮህ አልፈራም ይበል። እግዚአብሔር አምላክ ስሙ ይባረክ። በዚህ ቃል ላይ በልዑል መጠጊያ ምን ይል የሚኖር ይሄ ኢንተርቴይንመንት አይደለም። ይሄ አሁን እኔ ማደርገው ነገር ዝም ብሎ ምድር ላይ ያለ አንድ ከስራ አንዱ አይደለም። ሰማይን የምናገርበት ምስባክ ነው። ይሄ ምስባክ እግዚአብሔርን ማወራበት ምስባክ ነው። ልጆቹ ደግሞ ቁጭ ብሎ ስለ እግዚአብሔር ኃያልነት የሚሰሙበት ጉባኤ ነው። አንድ ሰው ጮሆ አሜን ይበል። እና ልዑል መጠጊያ አለው። በዛ መጠጊያ የሚኖር ሁሉን በሚችል አማዲ ቫጎላ ቫዲያማስ። አንድ ሰው ጮሆ ሁሉን በሚችል ይበል እስቲ። ሁሉን የሚችል ጋር ይዘብል። ሁሉን በሚችል መባረክ በሚችል ማውጣት በሚችል መፍታት በሚችል መፍጠር በሚችል ማክበር በሚችል ከጉድጓድ ሊያወጣ በሚችል ከየትኛውም ነገር ሊያስጥል ወደሚችል አምላክ ማረፊያ ያገኛል። አንድ ሰው እጆቹን ያንሳና እኔ የመጣሁት ብሎ ሁሉን ወደሚችለው አምላክ ነው። አሜን። አጠገባችሁ ያለውን ሰው ምንድነው ዛሬ የምትፈልገው? እግዚአብሔር ሁሉን ይችላል ካለ አንቺ ምድር የምትፈልጊው አንተ ምድር የምትፈልገው እንድሜ አንቺ ምድር የምትፈልጊው ምንድነው የምትፈልገው? የምትፈልገውን ነገር እግዚአብሔር አምላክ ይሰጣሃል ዛሬ። አንድ ሰው አሜን አላለም? እግዚአብሔር አምላክ ስሙ ይባረክ። በልዑሉ ብቻ መጠጊያ ውስጥ ዛሬ እዚህ የመጣችሁ እንኳን ደስ አላችሁ። ልዑሉን መጠጊያ ያደረጋችሁ መታመኛችሁን የሚታየው የማይታየው ነገር ላይ ምንም ነገር ያላደረጋችሁ ነገር ግን እግዚአብሔርን ብቻ መጠጊያ አድርጋችሁ ስለፈለጋችሁ ወደ እግዚአብሔር መጣችኋል። ዛሬ ነግራችኋለሁ ሁሉን የሚችል አምላክ ነገሮቻችሁን ይሰራዋል። ዛሬ ሲ የመጣችሁት ወዴት ነው? ወደ አምላካችሁ ወደ እግዚአብሔር። እግዚአብሔር አምላክ ስሙ ይባረክ። ዛሬ እዚህ ቁጭ ያላችሁትም እዚህ ጋርም ያላችሁ በግራይም በቀኝም ያላችሁ ልዑሉን መጠጊያ ስላደረጋችሁ ኦ ጃታ ቢያሳ ፕሪያ
በዚህ ብቻ እግዚአብሔር አምላክ ስሙ ይባረክ። ዛሬ እግዚአብሔር ከዙፋኑ ለእናንተ ይነሳል። አንድ ሰው ጮሆ አሜን ይበል። ልዑሉን መጠጊያ የሚያደርግ ሰው ግን በህይወቱ ላይ የሚያተርፈውን ትርፍ በዝርዝር ተናግሯል። አሜን። ዛሬ በሉ ልዑሉ በሉ በቀጥታ ወደ እኔ ይመጣል። ልዑሉ ዛሬ ያስችላችኋል። እሱ የማይችለው ነገር የለም። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራልና ብዙ ነገሮችን ይዘረዝራል። ከዛ ውስጥ እንደው ጥቂት የሆነውን ብቻ እናገራለሁ። በተለይ ከአምስት ጀምሮ እንደዚህ ይላል፣ ከሌሊት ግርማ፣ በቀን ከሚበርር ፍላጻ፣ በጨለማ ከሚሄድ ክፉ ነገር ከአደጋና ከቀትር ጋኔን አትፈራም። እስቲ አንድ ሰው የሌሊት ግርማ ይበል፣ በቀን የሚበር ፍላጻ ይበል፣ በጨለማ የሚሄድ ክፉ ነገር ይበል፣ አደጋ ይበል፣ የቀትር ጋኔን ይበል። ስንት ናቸው? ስንቶቻችሁ ይሄ ቃል ገብቷችኋል? እስቲ ለጌታ አንዴ አጨብጭቡ። አሁን ብዙ መንፈሳዊ ነን የሚሉ አገልጋዮች ያልበራላቸውን ነገር መናገር አይችሉም። የበራውን ብቻ ነው የሚናገሩት። ከዚህ የተነሳ ብዙ ሰዎች ስለሚመጣው ስለዳኑበትም ሊድኑ ስለሚገባው ነገር ብዙ ሰዎች አያውቁም። ዘጀስ ጴንጤ ዝም ብሎ ጴንጤ ናቸው። ግን መጽሐፉ there is a most high በጣም ሴክሬት ነገር አለ። እዛ ውስጥ መግባት ያስፈልገው ለምንድን ነው? በልዑል መጠጊያ the most secret in the most high ጋር ነው የሚለው። የመጨረሻ እንግሊዘኛው የሚለው ምንድን ነው? ሚስጥራዊ ቦታ፣ እዛ ውስጥ የተሸሸገ ሰው ከነዚህ ከአምስቱ ነገሮች ያመልጣል። እንዴት ነው መታሰው? ይሄ ትልቁ እግዚአብሔር ሚስጥራዊ ቦታ አለ። እነኛ አምስቱ ነገሮች ህይወታችሁን እንዳያገኝ የሚያደርግበት ቦታ አለ። አያችሁ፣ ስለ ነገሩ ክፉ ነገር እግዚአብሔር ባይረዳ ኖሮ ይሄንን ቃል ነግሮ ለእናንተ ያስጠነቅቃችሁ። እናንተ ዝም ብላችሁ ሄዳችሁ የሚገጥማችሁ ማንኛውም ክፉ ነገር አጋጣሚ ነው የሚመስላችሁ፣ ግን እነኚህ አምስቱ አሉ። ዛሬ አምስቱንም እግዚአብሔር እንደ እንጨት ይሰብርልሃል። እነኚህ የክፋት ኃይላት ከላይሽ ላይ ቢገላገሉ ወይም ቢወጡ ለአንቺ ክብር ነው፣ ውርደት አይደለም። አንዳንድ ሰው ይጨንቀዋል። ኧረ ጉዴ ነው ዛሬ። ያው እዚህ ብቻ አይደለም፣ የትም ነው ለነገሩ ጉዴ። ምንም ጉድሽ አይደለም፣ እንኳን ደስ አለሽ። አንድ ሰው ጥሎ ይሄዳል። አሜን። ስንት ናቸው አለን? ከነኚህ ከአምስት ነገሮች ምን አትልም፣ አትፈራም። ዛሬ የሚሰበረው ተሰብሮ፣ የሚቀባ ተቀብቶ፣ የሚፈወስ ተፈውሶ፣ የሚከፈትለት ተከፍቶለት፣ የሚባረከው ተባርኮ፣ እጁን ኪሱ ከቶ ዘና ብሎ እግዚአብሔር አምላክ ከዚያ ያወጣዋል። አንድ ሰው ጮሆ ዛሬ በሉስ ተፈትቼ ሄዳለሁ። አሜን። የሌሊት ግርማም ይባላል። ሰዎች ብዙ ጊዜ ተኝተው የማይነሱ ሰዎች አሉ። እውነት ሸት በሌሊት ግርማ ሌሊት ሲሆን ውድቅት ሲሆን ማንም ሰው ተነስቶ በማይሰራበት ሰዓት የሚላኩ የጨለማ ሰራዊቶች አሉ። እነሱ የሌሊት ግርማ ናቸው። መጽሐፉ ነው የሚለው፣ እኔ አይደለሁም ያልኩት። ብዙ ሰዎች ተኝተው ሲነሱ ግማሹ ፓራላይዝ ሆኖ ይነሳሉ። ተኝተው ሲነሱ ሙሉ ሰውነታቸው ሽባ ይሆናል። ተኝተው ሲነሱ አፋቸው ወደ ጆሮአቸው ደርሶ ይነሳሉ። ተኝተው ሲነሱ የቤተሰቦቻቸው መርዶ ይሰማሉ። እናትሽ ብሎ ይጀምሩላታል። እሷ እዚህ ሰርታ ለእናቷ የሚገባውን ነገር ለማድረግ 3 ዓመት 4 ዓመት 10 ዓመት ትቆያለች። ድንገት ከእንቅልፏ ስትነሳ በሌሊት ግርማ እዛ ስራ ተሰርቶ ከስር ዛሬ እጃላችሁ አላችሁ፣ እዚህ ውስጥ ያላችሁ አላችሁ። የሆነ ነገር ከፊታችሁ ትልቅ ነገር የሚታያችሁ ነገር ግን እግዚአብሔር ሬስኪው እንዳያረጋችሁ በልዑል መጠጊያ ሆናችሁ ይሄ ጨለማ የሌሊት ግርማ እናንተ ላይ እንዳይሰራ የምትፈልጉ ሰዎች አላችሁ። አሁን ከዚህ ሳትወጡ የሌሊት ግርማ አደባባይ ላይ ይፈጠፈጣል። የሚያምን ሰው ብቻ ጮሆ አሜን እንዲል ነው። በሌሊት የሌሊት ግርማ የሚባሉ ስፒሪቶች ናቸው። ግርማ ናቸው የሚባሉት ግን የሌሊት ናቸው፣ ጽልመት ናቸው። ትዝ ይላችሁ እንደሆነ በእስራኤል የተገለጡ መናፍስቶች ናቸው። በእስራኤል እስራኤል በግዞት በነበረበት ሰዓት በግብፅ ምድር ላይ ጽልመት የሚነካ ጨለማ ነበር። ውድቅ ትሆናል። ጻጥ እስኪል በኩሩን ሁሉ የሚጨርስ ይሄ መንፈስ አለ። የሌሊት ግርማ ነው። ዛሬ እንኳን ደስ አለሽ። ግድ የለሽም፣ እድሜ የሚያጠግብ ጌታ እዚህ አለ።
ይሄን ቃል ሰምተሽ በዘመን መካከል አይደለም ያንቺ የናትሽን ሞት አትረጅ አንድ ሰው ጮሆ ለምን አሜን አይልኝ እንኳን አንተ ያባቴ እንኳን አንቺ የወንድሞች የቶች እዛ ያሉት ዛሬ ምትደክሚባቸው አንድ ሰው ብድግ ብሎ እድናለሁ ይበላ ኤይ የእግዚአብሔር መንፈስ ያሳየኝ ነው የለሊት ግርሚያ የሚያረጋቸው ነገሮች ነገራቸው ብዙ ነገሮች ነው ዛሬ ከላይሽ ላይ የሚበጠሰው አንድ ሰው ጮህ ይበጠሳል ይበል ከላይ ላይ ዛሬ ይበሉ ይበጠሳል አሜን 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 ምሳሌ ላይ ማታ ሲሆን በውድቅት ለሊት ሴት ተገናኘች ይላል there is a spirit of Jezebel ለሊት ላይ ከማታቆት ወንድ ጋር የሚያስተኛችሁ ዛሬ ትፈታላችሁ አጭር ነው ከማታቆት ሴት ጋር የሚያስተኛችሁ የምስራች ትፈታላችሁ በለሊት ግርማ ከሚሰሩ መናፍስቶች አንደኛው የኤልዛቤል መንፈስ ነው የኤልዛቤል መንፈስ አንቺ ሆሊ መሆን እየፈለክሽ ለሊት በግድ እንደዚህ የሚሆኑ ሰዎች አንደኛ ያገቡም ሁለተኛ ገንዘብ የፈለገ ገንዘብ በጃቸው ላይ አይበረክትም ሶስተኛ ጭንገፋ ይበዛባቸዋል አራተኛ ማግባት ሜሬጅ የሚባል አያዩም ቢያገቡም ይፈታሉ ይሄ መንፈስ የለሊት ግርማ ነው ዛሬ አምላኬ ዛሬ ይፈጫዋል ምን አለ አንድ ሰው ጮሆ አሜን ብለይ አየሽ አንቺ ለምንድን ነው ከጄ ላይ ብዙ ነገር የሚበላሽት ያል የለሊት ግርማ ነው ዛሬ ወገቡ ይወጋል አንድ ሰው ጮሆ አሜን ይበል የለሊት ግርማ very dangerous spirit that's why ሉሉን ጠራና the most high secret place አለ እዛ ሚስጥራዊ ቦታ አለ በሱ ካልተደበክ ያገኛል ዛሬ ግን እንኳን ደስ አላችሁ እንኳን ደስ አለሽ አሜን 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 እንኳን ደስ አላችሁ ከዚህ ነጻ ተወጣላችሁ እግዚአብሔር አምላክ የላባችሁን የወዛችሁን የዘራችሁትን የምርኳችሁን ውጤት በኢየሱስ ስም ትቀበላላችሁ ዛሬ የለሊት አንድ ጊዜ ጌታ ኢየሱስ ክርስቶስ ነጻ ያወጣውን አይታላል ጨረቃ ሲወጣ ምን ይለዋል ይጥለዋል አንዳንድ ሰዎች ኤፒሌፕሲ መርፌ ነው የሚያሰጉት ወይም ደግሞ መድኃኒት ነው የሚያሰጉት ያስ ዲመን በለሊት ግርማ ከሚሰሩ መናፍሶች አንዱ ነው ጨረቃ ሲሆን የሚነሳባቸዋል በሽታ አገር ቤትም ይሁን ዛሬ ከላይሽ ላይ ሕያው እግዚአብሔር ምስክር ነው እኔ የመጣሁት ለዚህ ነው አንድ ሰው ጆቹን ካነሳ ዛሬ እማገለግለው ጌታ ምስክር ነው ከላያችሁ ላይ ለሊት የለ ቀን የለ ይሄ በጨረቃ የሚሰራ የለ በለሊት የሚሰራ የለ ካንቺ ላይ ያለም ከዘርሽ ላይም ዛሬ ይሰበራል የሚያምን ሰው ብቻ ጮሆ አሜን አረፋ ይደፍቀዋል አለ ከዛስ አንዴ ወደ ሰዓት አንዴ ወደ ውሃ ሊያስገባው ብዙ ጊዜ ሞከረ ማንንም ሰው ዴሊቨር ሊያረጋው አልቻለም ሊያድነው አልቻለም ብትችላሉት አአ ብትችል ይችላል ለሚያምን ሁሉ ይቻላል አምጣው አለ ወደ ኢየሱስ ያቀርቡት ወደቀ ይላል እንደ ሞተ ሰው አርጎት ዛሬ ያዞረ የሆነ ንስር አሜን አላለም አንድ ሰው ጌታ ሆይ በሉ ያለው ነገር ሁሉ አረግፌ መሄድ ፈልጋለሁ አባ ራሴን ወደፊት አቀርባለሁ እባክህን በሉ አሁን እጅ በላይ ላይ ተምጣ በኢየሱስ ስም ትመጣለች አንድ ሰው ጮሆ ትመጣለች ይበላ listen የለሊት ግርማ ከዛስ በቀን ከሚበር ፍላጻ ቀን አለ ደግሞ ጠራራ ፀሐይ ላይ ብዙ ጊዜ ልክፍት የሚባለው መንፈስ ያለው በጠራራ ፀሐይ ነው በጠራራ ፀሐይ የሚመጡ ሰዎች አሉ ጠራራ ብቻዋን ስትሄድ ይላል መንፈሱ ብዙ ነው የሚያወራው ግን በጠራራ ፀሐይ የሚሄዱ በቀን የሚበሩ ፍላጻዎች አሉ አላየሽም አንቺ መንፈሳዊ አይኖቻችሁ ተከፍቶ ብታዩ በቀን የማይወረወር ፍላጻ ያለ ዛሬ እሱ ፍላጻ ያገኛችሁ እሱ ፍላጻ የተዘጋጀላችሁ የምስራች እናገራለሁ እግዚአብሔር አምላክ ከላያችሁ ላይ ይሰብራል አሜን በቀን የሚበር ፍላጻ ከላያችሁ ላይ ይሰበራል አልኩ አሜን ይሄ ፍላጻ ኢዮብ 5 ላይ ምን እንደሚል ታውቃላችሁ አንድ ሰው ሲጮሆ ጌታ ሆይ ዛሬ አትለፈኝ ኢዮብ ምዕራፍ 5 ቁጥር 21 ከምላስ ጅራፍ ተሰወራለ ጥፋትም ሲመጣ አትፈራም ይላል ኢዮብ ምዕራፍ 5 ቁጥር 21 የምላስ ጅራፍ የቀን ቀን የሚበር ፍላጻ ዝም ብሎ ተነስተ አንዱ ይነሳል አዋይ አንዱ አትነሳና እሷ አይሆንላትም ትላለች ጅራፍ ነው ስፒሪት አጋንንት ነው የምትልከው ጆቻቹን አንሶ
በሰው ቃል በሰው ሟርት የታሰራችሁ የእግዚአብሔር ቃል ሲናገር ካንቱርግማን እንደ ጨረባ ወፍ ነው ይላል። ዛሬ እንደ ጨረባ ወፍ ያርግላችኋል። በቃ ማራፊያ እንዳጣች ወፍ ይሄ ሟርት ላይያችሁ ላይ አይሰራም። ብዙ ነገር ከላያችሁ ላይ ይበጠሳል። አንዳንድ ሰዎች እዛ እናቶቻችሁና አባቶቻችሁ እንደዚህ ይላሉ፣ ሄደቻ አይሆንላትም ትመጣለች ይላሉ። እዴ ይሄ በቀን የሚነገሩ በቀን የሚበር ፍላጻል ሟርት ነው። ያ ሟርት ከላይሽ ላይ ዛሬ በእሳት ይቃጠላል። ሟርት በነገራችን ላይ ካልፈረሰ ስራሽን ያንተን ኢኮኖሚ ብቻ አይደለም ያፈርሰው፣ አንተንም ራሱ ያፈርሳል። በጣም አደገኛ ነው ሟርት። ሲጆቻችሁን አንሶ የሟርት መንፈስ በሉ እንዳልሰራ እንዳይሳካልኝ እንዳይሆንልኝ እንዳላልፍ እንዳልባረክ አመቴን የሚበላ ገንዘቤን የሚበላ በሰው አፍ የተነገረ በደጋሚ የተሰራ የሟርት መንፈስ አሁን በሎ ይመታል። ሟርት ከላይሽ ላይ ሲመታ መንፈስ ነው። በነገራችን አጋንንት ነው። ሰው አንቺ ላይ አሟረተ ማለት አጋንንት ላክብሽ ማለት ነው። አንዳንዶቹ እጆቻቸው ላይ የተቀመጠ ነው። አንዳንዶቹ እግራቸው ላይ የተቀመጠ ነው። አንዳንዶቹ ቀናቸው ላይ፣ እያንዳንዱ ሰኞ ላይ፣ እያንዳንዱ ማክሰኞ፣ ሮብ ላይ፣ ሐሙስ ላይ በየቀኑ የተላከውን ያንን የሟርት ጋኔን የቀን የሚበር ፍላጻ እግዚአብሔር አምላክ በሳት ዛሬ ያቃጥልልሻል። ምን ነው አንድ ሰው እጆቹን አንስቶ አሜን ቢለኝ? ጌታ ሆይ በሉ፣ ፍታኝ በሉ። ስሙ ዛሬ አጠገባ ያለውን ሰው መውጣት ካለበት ይውጣል በለው። መውጣት ካለበት ይውጣልሽ በይ። ገንዘብሽን የበላ በል። እድሜሽን የጨረሰ በይ። ክብር እንዳታይ ያደረገ በሉ። ዘርሽን የያዘ በሉ። ያ መንፈስ በሉ እግዚአብሔር ይበቀለዋል። ዛሬ ትፈቻለሽ። Yes! Takabadia voso porodiam. እግዚአብሔር አምላክ ይፈታቸዋል። አሜን አሜን። ይኸውልሽ ሟርት የሌለበት ክፋት የሌለበት ነፃ የሆነ የዘነጠ አላማውን አሳክቶ በምርኮ ወደ አገሩ የሚመለስ ሴትና ወንድ ልጅ ትሆናላችሁ። በክብር በክብር በክብር። አንዳንዶቻችሁ ትላልቅ ቢልዲንጎች ትሰራላችሁ። ትላልቅ ሾፖች ትከፍታላችሁ። በመድራችሁ በክብር ትቀመጣላችሁ። መቼ ብትል ዛሬ ይሄ ክፉ ዛሬ ይገለብጠዋል። አምላክ የያዘሽ ይመታል አልኩሽ። የሚያምን ሰው አሜን ይበለኝ ባካችሁ። የሚያምን ሰው አሜን ይበለኝ። አሜን ይበለኝ። አሜን ይበለኝ። የሌሊት ግርማ በቀን የሚሄድ ፍላጻ ዛሬ ወገቡ ይሰበራል። አንድ ሰው ብድግ ብሎ ይሰበር ይበል። ማይ ጋድ ከሌሊት ግርማ ቀልድ መስሎሃል። የሌሊት ግርማ በቀን የሚበር ፍላጻ አለ። ያስ ፍላጻ ዛሬ ይሰበራል። አንድ ሰው ጮፎ አሜን ይበል። አደጋ የቀትር ጋኔን ወይ በቀን በቀን የሚሄድ አደጋ the spirit of accidental አንድ ህት ነበረች። ማንኛውም መኪና ላይ ከገባው መኪናው ይጋጫል ወይ ይገለበጣል። በመኪና በሄድም እኔ ያለውበት ቦታ ስለሚመታ አጠገብ ያሉ ሰዎች ሁሉ ይመታሉ። ሁሉ ግዜ አንዴዚ አካክም ቤት አልጠፋም አለች። መጨረሻ ላይ ይዘዋት መጡ። ማን አንተ ሲባል ምን ቢል ጥሩ ነው? አደጋነኛል ስሜ ራሱ አደጋነኛል። እዚም ስቴጅ ዝም ብሎ የሆነ ነገር የሚያጋጥማችሁ፣ እዛም ስቴጅ የሆነ ነገር የሚያጋጥማችሁ፣ እዚም ስቴጅ የሆነ ነገር የሚያጋጥማችሁ። ካጋጠማችሁ ነገር የተነሳ ያንን ለመቀዳዳ ለመድፈን በዚህም ገንዘብ ሙልጭ ይያላችሁ። ወርወር ነፃ ይሆናችሁ የምትሄዱ የምስራች ዛሬ አሁን ለአደጋ መንፈስ የሚወጣ ገንዘብ አይኖርም። ከዚህ በኋላ ወሮን ሙሉ የሚጠበቅ እግዚአብሔር ክብር ያለበት ገንዘብ እጆቻችሁ ላይ ሲመጣ ነው። አሜን። ወጪ ይዘጋል ዛሬ። አንድ ሰው ጮሆ አሜን አላለኝም? አያለው እዚህ ሕያው እግዚአብሔር ምስክሬ ነው። በእናቶቻቸው በአባቶቻቸው በዘሮቻቸው ምክንያት ባዶ መክነው የቀሩ ሰዎች አሉ። ዛሬ አንቺ ስትፈቺ ኮኔክሽን ነው። እዛ ራሱ የሚፈቱ ሰዎች አሉ። አንተ ስትፈታ እዛም ይፈታ ሰዋል። አሜን አሜን።
አጋጣሚ አይደለም ወንድሜ ስማኝ ስኬት አጋጣሚ አይደለም አንዳንድ ሰው ባጋጣሚ እዚህ ስለመጣ እንደው ብሩኑ አፍሶ ምናን ባንድ ጊዜ ተለውጦም ይመጣ ኖ ኖ ኖ ኖ ኖ ያባቴ መንፈስ መጥቶ እንደዚህ ባለ ጊዜ እላይሽ ላይ ያለው ነገር ከሰበረ ህያው እግዚአብሔር መስከረ ነው ባንድ አመት ውስጥ ሰው 10 አመት ከለፋበት በላይ ተሰበስበ ያለሽ ለቤተሰብ ለዘሮች በረከት ሆነ ትሄዳለ በ10 አመት አንድ ሰው አሜን ይበል አሜን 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 አንዳንዱ 1000 እዚህ ሀገር ገንዘብ ያገኛል አንዳንዱ 800 ያገኛል ስታባቱት ወደ 12000 ነው ምናምን ይሆናል አሉ በአመት አሜን ግን እንደነገረጋችሁ ሲሰበርልሽ ያመቱ 12000 የወር ይሆናል ዳዲያ ጋሲያ ፕሮዲያ አመት ተበቀሽ መጣ በወሩ አይ ፕሮፌሳይ አዝ አ ማን ኦፍ ጋድ ትንቢት እናገራለሁ ሲሰበርልሽ ያመቱ የወር ይሆናል ያመቱ የወር ይሆናል 12 ወር መጠብቂው በወር ጆችሽ ላይ ገባ እናገራለሁ ዛሬ ያባቴ መንፈስ ላይ ላይ ያለው ላይሽ ላይ ያለውን ትብታብ ይሰባብረውና እግዚአብሔር ብዙ ነጻነት ነው ማየው ዛሬ እግዚአብሔር ዛሬ ብዙዎችን ሲፈታ ነው ማየው ዛሬ እግዚአብሔር ብዙዎችን ሲገላግል ነው ማየው ዛሬ አንድ ሰው ጮሆ አሜን ስትፈጪ በልዑል መጠጊያ ስትኖሪ ያመቱ የወር ይሆናል አሜን አሜን የወሩን የቀን ያረጋዋል ወር 30 ቀን ተጠብቀ ያላገኘው በቀን እጆች ላይ ተቀበላል ለምን ስትለኝ እግዚአብሔር አምላክ ሲፈታሽ የሚሆነው ነገር ይሄ ነው የወሩ የቀን ይሆናል ያመቱ የወር ይሆናል ስማኝ እጆችን አንሳ ስኬት አጋጣሚ አይደለም ስትፈጪ ይሆናል አንተ ነጻ ስትሆን ይሆናል የለሊት ግርማ የቀን ፍላጻ ላይሽ ላይ ያለው ሲመታ ላይሽ ላይ ያለው ሲቃጠል አንቺ በርግጥ እንደተናገርኩት እንደዚህ ይሆንልሻል ዛሬ በዚህ ቅባት በዚህ ክብር እግዚአብሔር ያገኘኝ የሚል ሰው እጆቹን አንስቶ አባቴ ሆይ ፍታኝ በሉ አንሱ እጆቻችሁን ባካችሁ አባ ማሃዲሌኔ ቮራዲያማስ ከፋርጎ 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 ለቅሶ ማታ ቢሆን ጠዋት ደስታ ይሆናል አይዞሽ አመትሽ ተበዘበዘ አይደለ ወርሽ ተበዘበዘ አይደለ ቀኖችሽ አለቁ አይደለ ጠዋት ስትነሺ ባዶ እጅሽን ሆይሽ አይደለ የበላሽን የሚበላ ሰዓት ገብቷል የበላችሁን የሚበላ ሰዓት ገብቷል የገደበን የሚገድብ ሰዓት ገብቷል የዘጋብሽን የሚዘጋ ሰዓት ገብቷል አቤት አቤት አንድ ሰው አሜን ይበለኝ ሰዓት ገብቷል ዛሬ ያ ክብር ሲመጣ ያ ኃይል ሲመጣ ስልካን ስተሽ እዛ ያለው ወገነ ተጨንቆ እዛ ያለው ወገነ ሚገባበት አጥቶ እስቲ ልጄ ትረዳኛለች ብሎ ሲጠይቅሽ ልብሽ አይሰበርም ከባዶ እጅነትሽ የተነሳ እጅሽ ባዶ ከመሆኑ የተነሳ ልብሽ አይደማም ለአባቶች ለእናቶችሽ በረከት ሆኛለሽ ያ በረከት በኢየሱስ ምጆቻችሁ ላይ የመጣ ነው ያ ክብር ዛሬ ያገኛችሁ አያሉ የሚመታው ይመታል የሚገለበጠው ይገለበጣል የሚሰበረው ይሰበራል የሚወጋው ይወጋል አንድ ሰው በዚህ ሰዓት ዛሬ ተባርኮ ሲወጣ ያለው የሚያምን ሰው ጮህ አሜን ወሃቲ ከሬ ቦዲያማስ ለሊት ለሊት የሚመጣ በጨረቃ የሚመጣ በሰው አፍ በሰው ክፉ አፍ የሚመጣ በቀን የሚወረወር ፍላጻ ቤታችሁ ላይ ዘራችሁ ላይ መንገዳችሁ ላይ የተቀመጠ በርግማን የተቀመጠ ድግምት በርግማን የተቀመጠ የጨለማ ሥራ ዛሬ አባቴ መስክሬ ነው እግዚአብሔር ፍጻሜ ያደርግለታል ግዴለሽ ማይንሽ ተገልጦታ ያለሽ ግዴለህም በክብር ስትወጣ ያለው እግዚአብሔር አምላክ ይሄ አመት ሳይልቅ የኢትዮጵያ አመት ሳይልቅ እግዚአብሔር ከሰማይ የሚያዘንበውን በረከት ያለው ለአንዳንዶቻችሁ በሮች ይከፈት ኦው አይ ፕሮፌሳይ ተቀበሉ በኢየሱስ ስም ያመቱ የወር ይሆናል አሜን አሜን
አብርሃምም ያዕቆብም የቱን ቦታ ብዙ ሰሩ ሚል ነገር የለም። እግዚአብሔር አምላክ ሚራክለስ በሆነ ፓዋ የብዙን አመት ባንድ ቀን እጃቸው ላይ አስገባ። ዲቫይን ነው፣ ዲቫይን ነው፣ ዲቫይን ዲቫይን ኢንተራክሽን። ይሄ መለኮታዊ የሆነ የእግዚአብሔር እጅ ሲመጣ አንድ ነገር አስቡ። አንዳንድ ጠንቋይ እኮ ሰብስቤ ላንተ ሰጣለሁ ይላል። አንዳንዱ አስጠንቁሎ ፎቅ ይሰራል። አንተ እዛ ያለው ነገር እግዚአብሔር ጋር የሚጠፋ ይመስላል። ባንድ ጀምበር የቤተሰቦችሽን የዘሮችሽን ሁሉ ጥያቄ ይመልሳል ከፈለግ። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።